የኢትዮጵያ ሚድዋይፎች ማህበር 30ኛ ጠቅላላ ጉባኤውን እያካሄደ ይገኛል። በጉባኤው የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ ሚድዋይፎች የእናቶችንና ጨቅላ ህጻናትን እንዲሁም ወጣቶችን ጤና የመጠበቅ ኃላፊነት አለባቸው ሲሉ ተናግረዋል። የጤና ጥበቃ ሚኒስትርም ይህንን ከግምት ውስጥ በማስገባት ባለፉት ዓመታት የጤና ተቋማትን በመገንባት ባለሙያዎችን በማሰልጠንና ግብዓቶችን በማሟላት አብሮ እየሰራ ይገኛልም ብለዋል። የጤና ሚኒስቴር የጤና አገልግሎትን ተደራሽ በማድረግ የእናቶችና ህጻናት እንዲሁም የወጣቶችና ፍላ ወጣቶችን ጤና ለማሻሻል ትልቅ ትኩረት ሰጥቶ እየሰራ የሚገኝ እንደሆነ ይታወቃል። ባለፉት 10 ዓመታት ከተሰሩ በርካታ ተግባራት መካከልም የጤና ተቋማት ግንባታን በማስፋፋት ተደራሽነት እንዲስፋፋ ማድረግ፣ ባለሙያዎችን ማሰልጠንና ወደ ስራ ማሰማራት፣ ግብዓቶችን እንደዚሁም አምቡላንሶችን ጨምሮ ማሰራጨትና በዚህም ተቋማትን አጠቃላይ የጤና ስርዓቱን ማጠናከር በዋናነት ይጠቀሳሉ። እነዚህ ተግባራት በጤና ተቋማት የሚሰጥ የወሊድ አገልግሎት በሽፋን ደረጃ እንዲሻሻል ከፍተኛ አስተዋጽኦ ማድረጋቸው ይታወቃል። ነገር ግን ከሽፋን ባለፈ ጥራትን ማሻሻል ትልቁ ትኩረታችን እንደመሆኑ ይህንን ለማሳካት ከጤና ሚኒስቴር ስትራቴጂዎች አንዱ የሚድዋይፎችን ቁጥር ብቃት ማሳደግ ነው። ቀደም ሲገለጽ እንደነበረው እንግዲህ ሚድዋይፎች ቁጥር በጥሩ ሁኔታ እየጨመረ ይገኛል። እንግዲህ በቅርቡ ባለን መረጃ ወደ 18,000 በላይ ሚድዋይፎች የሚገኙ ሲሆን በ2025 ደግሞ ይህን ቁጥር ይበልጥ ለማሳደግ ወደ 29,000 በላይ ለማሳደግ ታልሟል። በሰሜን ኢትዮጵያ በነበረው ጦርነት እንዲሁም በኮቪድ-19 ወረርሽኝ ምክንያት የዘንድሮ ዓመት ካለፈው ዓመት እጅግ የተለየና የተፈተንበት ነበር ያሉት የኢትዮጵያ ሚድዋይፎች ማህበር ፕሬዚደንት አቶ ዘነበ አካለ የገጠሙንን ፈተናዎችና ችግሮች ግን በጋራ በመቆም ልናልፋቸው ችለናል ብለዋል። በተለይ የ30ኛ ዓመት ጠቅላላ ጉባኤ ስናከብር ከዚህ በፊት ከነበሩት ክንውኖች ፍጹም የተለየ ነው ማለት ብችል ብዙ ማጋነን አይሆንብኝም። ምክንያቱም ብዙ ፈተናዎች ብዙ ክንውኖች ያሳለፍንበት ዓመት ነበር ማለት ይቻላል። እንደምታውቁት ወረርሽኝ ከፍተኛ ወረርሽኝ የመጣበት ዘመን ነበረ። እሱ ብቻ አይደለም፣ በተለይ በኖርዘርን ፓርት ኦፍ ኢትዮጵያ ላይ ያለው የውስጥ ችግሮቻችን ምን ያህል ችግር ውስጥ እንደገባን ሁላችንም እናውቀዋለን። የኢትዮጵያ ሚድዋይፎች ማህበር በአሁኑ ጊዜ በመላው አገሪቱ የሚገኙ ከ8500 የሚበልጡ አባላቶች አሉት። 103 የሚደርሱት አባላቱ በየትኛውም ጊዜና ሁኔታ በመገኘት ነጻ አገልግሎት የሚሰጡ ናቸውም ተብሏል። 30ኛው የኢትዮጵያ ሚድዋይፎች ማህበር ጠቅላላ ጉባኤም ለ2 ቀናት የሚቆይ ሲሆን ከ200 የሚበልጡ ከተለያዩ ዞኖች የተውጣጡ ሚድዋይፎች ይሳተፉበታልም ተብሏል።